ለሰኞ ማለዳ ቀዳሚ ወዳደረግነው ዘገባችን እንለፍ ከሶስት ወራት በፊት ከፍተኛ ውድመት በደረሰባት የሰሜን ሸዋጣ ከተማ የመንግስት ተቋማት ዛሬ አገልግሎት እንደሚጀምሩ ተነግሯል በመቶዎች የሚቆጠሩ ዜጎች ከሞቱበትና ንብረት ከወደመበት እንዲሁም የሰብአዊ መብት ጥሰቶች ከተፈጸመበትና ሩብ ሚሊዮን የሚጠጉ ዜጎች ከተፈናቀሉበት ግጭትና ጥቃት ያገገመችው የአጣ ከተማ በትላንትና እለት በተደረገ ስነስርዓት ነው በከተማው ያሉ የመንግስት ተቋማት አገልግሎት ስራ እንደሚጀምሩ የተነገረው በዚህ ጊዜም የኢኖቬሽንና ና ቴክኖሎጂ ሚኒስትር ዴታ ዶክተር አህመዲን ማህመድ ከተለያዩ አካላት የተሰበሰቡ የአገልግሎት ተቋማት የቢሮ ቁሳቁሶችን ድጋፍ አስረክበዋል የመንግስት አገልግሎት ተቋማት መጀመሩ ከተማዋን ወደነበረበት ሰላም ለመመለስ ከፍተኛ ሚና እንዳለው የተገለጸ ሲሆን የተፈናቀሉ ነዋሪዎችም ወደ ቀያቸው ተመልሰው ተዕለት ኑሯቸውን እንዲጀምሩ ጥሪ ቀርበዋል የአጠ ከተማ ነዋሪዎች ለድጋፉ አመስግነው ነገር ግን አሁንም ያለ ስጋት የመኖር ዋስትናን አላገኘንም ያሉ ሲሆን መንግስት የመኖር ዋስትና ቡድናቸው እንዲረጋገጥ እንዲያደርግ ጠይቀዋል የሚኒስትሮች ምክር ቤት ባካሄደው 97ኛ መደበኛ ስብሰባው ለ2014 በጀት ዓመት የ561 ነጥብ 7 ቢሊየን ብር ረቂቅ በጀት አጽድቋል በጀቱ ምርታማነትን ለማሳደግ ትልቅ ትኩረት የሰጠ መሆኑን ጠቅላይ ሚኒስትር አብይ አህመድ በወቅቱ ተናግረዋል ይህም ከ10 ዓመቱ መሪ የልማት እቅድ ጋር የተጣጣመ እንደሚያደርገው ከጠቅላይ ሚኒስትሩ የማህበራዊ ትስስር ገጽ ያገኘነው መረጃ ያመለክታል ባለፉት አምስት ዓመታት በተከናወነ የችግኝ ተከላና የተፈጥሮ ሀብት ጥበቃ ስራ የሀገሪቱ የደን ሽፋን በሁለት በመቶ መጨመሩ ተነግሯል የፌዴራል የአካባቢ ደን እና አየር ንብረት ለውጥ ኮሚሽን እንደገለጸው ከሆነ ከዚህ ቀደም 155 በመቶ የነበረው የሀገራችን የደን ሽፋን አሁን 175 በመቶ ሆኗል ለዚህም በመንግስት ልዩ ትኩረት ተሰጥቷቸው ባለፉት አምስት ዓመታት ውስጥ የተደረጉት የችግኝ ተከላዎች የተፈጥሮ ሀብት ጥበቃ ስራዎች ዋነኛ ምክንያቶች ናቸው ተብሏል ዓመት ብቻ በአረንጓዴ አሻራ ልማት መርሃ ግብር 5 ቢሊዮን ችግኝ የተተከለ ሲሆን በያዝነው ዓመትም በሀገራችን 6 ቢሊዮን ችግኞችን ለመትከል የታቀደ ሲሆን 1 ቢሊዮን ችግኞችም ለጎረቤት ሀገራት እንደሚሰጥ መገለጹ ይታወሳል ዘገባው የኢዚያ ነው ለሀገር እድገት ግንባታ ትልቅ ሚና ያላቸው የመንገድ መሰረተ ልማት ስራዎች ላይ ያሉ ችግሮችን ለመቅረፍ በትራንስፖርት ሚኒስቴር የተቋቋመው የመንገድ ፈንድ ጽፈት ቤት 21 ሞተር ግሬደሮችን ለክልል መንገድ ኤጀንሲዎች ማስረከቡ ተነግሯል ተቋሙ ከተለያዩ ምንጮች ያሰባሰበውን 600 ሚሊየን ብር ወጪ በማድረግ የመንገድ ግንባታን ጨምሮ ጥገናና ድሳስ ላይ የሚውሉ ማሽኖችን በመንገድ ፈንድ ቦርድ ውሳኔ መስፈርት ግዢ በመፈጸሙ ማስረከቡን የገለጸው ለመንገድ ጥገና የሚውሉ ተሽከርካሪዎቹ ለዘጠኝ የክልል ገጠራማ መንገድ ኤጀንሲዎች እና ለዘጠኝ የከተማ አስተዳደሮች ተላልፎ የተሰጡ መሆናቸውንም በዚህ ወቅት ጽፈት ቤቱ አስታውቋል የመንገድ ፈንድ ጽፈት ቤት በሚቀጥሉት አስር ዓመታት ከሁለተኛ የመንገድ ፈንድ ወደ ሶስተኛ ለመሸጋገር ስትራቴጂያዊ እቅድ ነድፎ በመንቀሳቀስ ላይ ሲሆን ገቢውን አሁን ካለበት 32 ቢሊየን ወደ 14 ቢሊየን ብር ለማድረስ አቅዶ እየተንቀሳቀሰ መሆኑ ተገልጿል በኢትዮጵያ ውስጥ እየተገነቡ ካሉ የስኳር ልማት ፕሮጀክቶች መካከል አንዱ የሆነው ጣና በለስ የስኳር ፋብሪካ በጠቅላይ ሚኒስትር አብይ አህመድ ተመርቆ ስራ መጀመሩ ተገልጿል ከዚህም ጣና በለስ የስኳር ፋብሪካ ጎን ለጎን በአዲስ አበባ ከተማ ከ2 ቢሊዮን ብር በላይ ወጪ የተደረገባቸው 24 የስፓልት መንገዶች ተመርቀው ለአገልግሎት ክፍት መሆናቸው ተነግሯል መንገዶቹ 376 ኪሎ ሜትር ከ10 እስከ 40 ሜትር ስፋት ያላቸው መሆናቸውንና የትራፊክ ፍሰትን ከማቀላጠፍና ከማሳለጥ ባሻገር ለኢኮኖሚው አዎንታዊ አስተዋጽኦ እንደሚኖራቸው ተገልጸዋል። የጤና ሚኒስቴር በትግራይ ክልል ያለው የጤና ስርዓት አገልግሎት ወደ ነበረበት እንዲመለስ የተለያዩ ተግባራትን እያከናወነ መሆኑን አስታውቋል በዚህም አሁን ባለው ሁኔታ በክልሉ በአጠቃላይ ከሚገኙት ጤና ጠቢያዎችና ሆስፒታሎች በአሁኑ ወቅት ከ46 በላይ የሚሆኑት አገልግሎት መስጠት እንዲችሉ የተደረገ ሲሆን ከመድኃኒት አቅርቦት ኤጀንሲ እንዲሁም ከሌሎች ተጠሪ ተቋማት ደግሞ ግምቱ ከ300 ሚሊየን ብር በላይ የሆነ የመድኃኒትና የግብት ድጋፍ መደረጉ ተገልጿል በተጨማሪም በክልሉ ያለውን የጤና አገልግሎት ለመደገፍ ሲገፍ ከ200 ሚሊዮን ብር በላይ የሆነ ጥሬ ገንዘብ የተላለፈ ሲሆን የጤና ባለሙያዎች ቅጥር የአምቡላንስ አቅርቦትና ሌሎችም እገዛዎች ተደርገዋልም ተብሏል ፆታዊ ጥቃት የደረሰባቸውን ዜጎችም በአካልም ሆነ በስነልቦና እንዲያገግሙ ለማድረግ በተለያዩ ዘርፎች የሰለጠኑ የጤና ባለሙያዎችን በመላክ ድጋፍ በመደረግ ላይ መሆኑም ተመልክቷል ከዚህ ባሻገር የኮቪድ-19 ምርመራም በመቀሌ በአዲግራት በአክሱም ከተሞች እንደተጀመረ የጠቆመው የጤና ሚኒስቴር በቅርቡም በሌሎች የክልሉ ከተሞች እንዲጀመር ዝግጅቶች በመ መጠናቀቅ ላይ ሲሆን እስካሁን ከ7000 የሚበልጡ የክልሉ ዜጎችም የኮሮና መከላከያ ክትባት መውሰዳቸውን ገልጿል መረጃውን ከጤና ሚኒስቴር የማህበራዊ ትስስር ገጽ ነው ያገኘ ነው የጤና ጉዳይን ካነሳን ግን በቅርቡ በኮቪድ-19 ተይዘው በጳውሎስ ሆስፒታል በህክምና እርዳታ ላይ የሚገኙት የብዙሀን እናት የሆኑት የክብር ዶክተር አበበች ጎበና ጤንነታቸው በመልካም ሁኔታ ላይ እንደሚገኝ ተገልጿል በዚህም ከኢትዮጵያና ና ከሌሎች ክፍላት አለማት በእርሳቸው መታመም ተጨንቀው ፍቅራቸውን ላሳዩ ወገኖች የአበበች ጎበና ህጻ ህጻናትን ክብካቤና ልማት ማህበር ምስጋናውን አቅርቦ አሁንም ፈጣሪ ጨርሶ የምራቸው ዘንድ ሁሉም በጸሎት እንዲያስባቸው ጠይቋል